ምሽታችኋል አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ ሀፍታ ቤተሰቦች ከአንድ ሀፍታ ለምሽት የተደመጡ ና ትኩረት የሚሾክተዊ መረጃዎችን አጠናቅረናል ዋና ዋናዎቹ እናስቀድም ፕሬዚዳንት ኢሳያስ ፎርቂ በድንገት ጨዋታውን ቀየሩት ከኢትዮጵያ መንግስት ከተኳረፉ አገራትና ኃይሎች ጋር የመመሳጠር ታሪክ ያላቸው አዛውንቱ ፕሬዚዳንት በኢትዮጵያና ሶማሊያ መሃል ውጥረት መንገሱን ተከትሎ ከባድ ጨዋታ እየተጫወቱ ይገኛሉ በዛሬ ለትም የሶ የሶማሊያውን ፕሬዚዳንት ሐሰን ሼክ ማሐመድ በአስመራ ቤተ መንግስታቸው ተቀብለዋል የሁለቱ ሀገራት መሪዎች በምን ጉዳዮች ላይ መከሩ የሚለውንም በጥንቅራችን ይዘናል የአሜሪካ መንግስት ለኦነግ ና ለፋኖ እንደዚሁም ደግሞ ለመንግስት መልእክት ሰደደ አሜሪካ ከ መቶ በላይ ተማሪዎች በኦነግ ሸኔ ታጣቂዎች የታገቱት በመንግስት ድክመት ነው በማለትም ከሳለች የሰሞንኛውን የተማሪዎች እገታ አስመልክቶ ከአሜሪካ ኤምባሲ የወጣ መግለጫ አለ እንመለስበታለን። አለን በትላንትና ሁለት በአዲስ አበባ ስቴዲየም የነበረው ሁከትና ብጥብጥ መነጋገሪያ እንደሆነ ይገኛል ቅድሳት በኋላ በመጀመሪያው ጨዋታ የአዲስ አበባ ስቴዲየም ጉዳትን አስተናግዷል በአመታት በእድሳት ላይ የቆየው የአዲስ አበባ ስቴዲየም ለኢትዮጵያ ዋንጫ ፍጻሜ በሩን ከፍቶ እግር ኳስ ተመልካቾችን አስተናግዷል ነገር ግን ከጨዋታው ይልቅ በተሰባበሩት ወንበሮች ምክንያት ጉዳው መነጋገሪያ ሆኗል እንመለስበታለን ኔቶ ከራሽያ ሊቃጣ የሚችል ጥቃትን ለመከላከል ከ30 እስከ 50 ተጨማሪ ብርጌዶች ያስ ፈልጉታል ተባለ በአሁኑ ወቅት የኔቶ አባል ሀገራት አጠቃላይ የወታደር ቁጥርም ከ አምስት ሚሊዮን በላይ ነው ተብሏል የተወደዳቸው ያንድ ሀብቷ ቤተሰቦች እነዚህንና ሌሎች መረጃዎችን በጥንቅራችን አካተናል እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁ እንድትዘልቁ ግብዣችን ነው ወደ መረጃዎቹ እናምራል የአሜሪካ መንግስት ሸኔ ና ለፋኖ መልእክት ሰደደ የአሜሪካ መንግስት ከ መቶ በላይ ተማሪዎች ሸኔ ታጣቂዎች የታገቱት በመንግስት ድክመት ነው በማለትም ከሷል አብዛኞቹ የደባርቅ ዩኒቨርሲቲ ተማሪዎች ናቸው የተባሉት መንገደኞች በታጣቂዎች የታገቱት በኦሮሚያ ክልል ሰሜን ሸዋ ዞን ገብረ ጉራቻ ነበር መንግስት መረጃ ከመስጠት ይልቅ ጉዳውን ባላየ ና ባልሰማ ዝም ባለበት ሁኔታ አሜሪካ እገቶ የተፈጸመው የመንግስት ውድቀት ነው ስትል ተደምጣለች በአዲስ አበባ የአሜሪካ ኤምባሲ አምባሳዶር ርቪ ማሲ ከሲንጋ በጉዳው ላይ ዛሬ በወጡት መግለጫ የተማሪዎቹ እገታ የገበላይነት መዳከም ማሳያ ነው ብለውት ንጹሃን ለገንዘብ ማገት በአስቸኳይ ይቁም በሚል በወጡት መግለጫ የሰላማዊ ሰዎች እገታ በኢትዮጵያ እየተለመደ ነው ብለዋል አምባሳደሩ በኦሮሚያና አማራ ክልሎች አሁንም የቀጠለው የንጹሃን እገታ የተራዘመ ጦርነት የወንጀል መስፋፋት እና የበላይነት መዳከም እንደሚያመጣ ያሳያል በማለት የጠቅላይ ሚኒስትር አብይ አህመድን አስተዳደር በህግ ማስከበር ድክመት ከሰዋል አርቢ ማሲንጋ እንዳሉት በአማራ ና ኦሮሚያ ክልሎች በቅርቡ በተረጋጋሚ የሚፈጸሙት እገታዎች እየተካሄዱ ያሉት ድርጅቶች ምን ያህል ወንጀለኞችን እንዳደፋፈሩና የህግ የበላይነትን እንዳዳከሙ ነው ብሏል ስለዚህም የገንዘብ ጥቅም ለማግኘት እየተፈጸሙ ያሉት የሰላማዊ ሰዎችና የተማሪዎች እገታዎች ሊቆሙ ይገባል በማለት አሳስበዋል በአማራና በኦሮሚያ ክልሎች እያጋጠሙ ያሉት እገታዎች ሰበብ የታጋሽ ቤተሰቦች የተያዙ ሰዎችን ለማስለቀቅ ከፍተኛ ገንዘብ ይጠየቃሉ ቤተሰቦች ገንዘብ ለማሰባሰብ ለልመና አደባባይ እስከ መውጣት መድረሳቸውም ነው በተደጋጋሚ የታየው በእነዚህ እገታዎች ገንዘብ እየከፈሉ እንዲሁም መክፈል ካልቻሉ ሰዎች መካከል ደግሞ እየተወሰኑት የተለቀቁ ቢሆንም በርካቶች ደብዛቸው መጥፋቱ ነው ቤተሰቦች የሚናገሩት ባጋቾች የተገደሉ በርካታ ሰዎች ያሉ ሲሆን ሌሎች ደግሞ እጣ ፈንታቸው አልታወቀም ባለፈው ሳምንት የተፈጸመውን እገታ በተመለከተ ከኦሮሚያ ክልልም ሆነ ከፌዴራል መንግስት እስካሁን የተባለ ነገር የለም የመንግስት ኃይሎች ከታጣቂዎች ጋር ግጭት ውስጥ በሚገኙባቸው የአማራና ኦሮሚያ ክልሎች ትገን እገታዎችን የሚፈጽሙ ታጣቂዎች እንደሆኑ ነው የሚታወቀው ፕሬዚዳንት ኢሳያስ አፍወርቂ በድንገት ጨዋታውን ቀየሩት ከኢትዮጵያ መንግስት ከተኳረፉ ኃይሎችና አገራት ጋር የመመሳጠር ታሪክ ያላቸው አዛውንቱ ፕሬዚዳንት በኢትዮጵያና ሶማሊያ መሃል ውጥረት መንገሱን ተከትሎ ከባድ ጨዋታን እየተጫወቱ ነው በዛሬ ዕለትም የሶማሊያውን ፕሬዚዳንት ሐሰን ሼክ መሐመድን በአስመራ አድሃሎ ቤተ መንግስት ተቀብለዋል የሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ ጠቅላይ ሚኒስትር አብይን በወቀሱ ማግስት ነው ከፕሬዚዳንት ኢሳያስ አፈወርቂ ጋር ለመምከር አስመራ የተከሰቱት የኢትዮጵያው ፕሬዚዳንት ኢትዮጵያ ከሶማሌላንድ ጋር ስምነት ከተፈራረመች በኋላ ለሶስተኛ ጊዜ ነው ወደ አስመራ ሲያቀኑ ፕሬዚዳንቱ ወደ ስልጣን ከመጡበት ካለፈው አመት ግንቦት ወዲም ወደ ኤርትራ በተደጋጋሚ በማቅናት የስራ ጉብኝቶችን አድርጓል ኢትዮጵያና ነጻነቷን ያወጀችው ሶማሌላንድ የመግባቢያ ስምነት ከተፈራረሙ በኋላ ፕሬዚዳንቱ ወደ ኤርትራ ሲሄዱ ይህ ለሶስተኛ ጊዜ ነው ኤርትራዊ ማስታወቂያ ሚኒስቴር የማነ ገብረ መስቀል በኤክስ ገጻቸው እንደገለጹት የሶማሊያው ፕሬዚዳንት ዛሬ እኩለቀን ነው አስመራ የገቡት ከኢትዮጵያ ጋር ያላት ግንኙነት መቀዛቀዙ የሚነገርላት አስመራ ከሶማሌ ላንድ ጋር የተፈራረመችው ስምምነትን በተመለከተ በይፋ ያለችው ነገር ባይኖርም ድጋፍ ለማግኘት ወደ ተለያዩ አገራት እየተጓዙ ያሉትን የሶማሊያን ፕሬዚዳንት በተደጋጋሚ ተቀብላ እያስተናገደች ነው ሶማሊያ ኤርትራ ውስጥ ለረጅም ጊዜ በወታደራዊ ስልጠና ላይ የሚገኙ ወታደሮች ያሏት ሲሆን ፕሬዚዳንቱ እነዚህን ሰልጣኞች ወደ አገራቸው ለመመለስ ሲጥሩ እንደነበርም ይታወቃል ጠቅላይ ሚኒስትር አብይ ባለፈው ሳምንት ከህዝብ ተወካዮች ምክር ቤት ለቀረቡላቸው የተለያዩ ጥያቄዎች ምላሽ በሰጡበት ወቅት የሶማሊያ መንግስት እኛን ከማናገር ይልቅ በየሰፈሩ እየዞረ እኛን መክሰስ መርጧል ብለው ነበር ጥቅለው በዚያ ንግግራቸው ላይ እኛን ለመክሰስ አገር ለአገር መሄድ ያስፈልግም አዲስ አበባ መምጣት ይቻላል ለመነጋገርም ዝግጁ ነን ሶማሊያ እንድትጎዳ እንድትፈራርስም እንድትበተንም የሚፈልግ መንግስት አይደለንም ብለው ነበር ከዚህ የጥቅለው ንግግር በኋላ የሶማሊያ ፕሬዚዳንት ሀሰን ሼክ ሶማሊያ ና ኢትዮጵያ የገቡበት ዲፕሎማሲያዊ ውጥረት በንግግር ለመፍታት ኢትዮጵያ ዝግጁ አይደለችም በማለት ከሰው ነበር በሁለቱ የአገሪቱ መሪዎች መካከል የቃላት ልውውጥ ከተደረገ በኋላ ነው ዛሬ ሀሰን ሼክ መሐመድ አስመራ የገቡት ፕሬዝዳንቶች በሁለትዮሽ ጉዳዮች ላይ ንግግር እንደሚያደርጉ የኤርትራ ማስታወቂያ ሚኒስቴር በይፋዊ የኤክስ ገጻቸው ላይ አስታውቀዋል በግንቦት ወር 2014 ወደ ሶማሊያ የፕሬዝዳንትነት መንበር የተመለሱት አሰንሸክ በአንድ ዓመት ውስጥ ቢያንስ ለስድስት ጊዜ ወደ ኤርትራ ለጉብኝት ማምራታቸው ይታወቃል ኢትዮጵያና ሶማሌላንድ የመግባቢያ ስምምነቱን በመሪዎቻቸው አማካኝነት አዲስ አበባ ላይ ተሳሳይ ሁለት መፈራረማቸውን ተከትሎ ተቃውሞውን ያሰማቸው ሶማሊያ ድጋፍ ለማግኘት ፕሬዝዳንቷን ወደ ተለያዩ አገራት ስትልክ ነበር ከስድስት ወራት በፊት ኢትዮጵያ ከሶማሊያ ተገንጥላ ነጻ ሀገርነቷን ካወጃቸው ሶማሌላንድ ጋር ነበር የባር በር ለማግኘት የሚያስችላትን የመግባቢያ ሰነድ መፈረሟ በአዲስ አበባ ና መካከልም ውጥረት ነክሶ ነው የቆየው የመግባቢያው ሰነድ ኢትዮጵያ ነጻ አገር መሆን አላወጃቸው ሶማሌላንድ እውቅናን የሚሰጥ ሲሆን ሶማሌላንድ በምላሹ ለኢትዮጵያ የባህር በር ና የባህር ኃይል ሰፈር የሚውል የባህር ጠረፍ እንድታገኝ የሚፈቅድ ስለመሆኑ ሲዘገብ ነው የቆየው በትናንትና ሁለት በአዲስ አበባ በድንገት የተከሰተው ብጥብጥ ና ውከት እያነጋገረ ነው ለአመታት በድሳት ላይ የቆየው የአዲስ አበባ ስቴዲየም ለኢትዮጵያ ዋንጫ ፍጻሜ በሩን ከፍቶ የእግር ኳስ ተመልካቾችን አስተናግዶ ነበር ነገር ግን ከጨዋታው ይልቅ በተሰባበሩት ወንበሮች ምክንያት ጉዳው መነጋገሪያ ሆኗል ስቴዲየሙ አሁንም ያልተጠናቀቁ ውስጣዊ ስራዎች ቢቀሩትም የመሮጫ ምን ማንጠፍና በክብር እንግዶች መቀመጫ አካባቢ የሊፍትና ሌሎች ስራዎች ገና አልተጠናቀቁ ነው የተባለው ሆኖም መጫወቻ ሜዳውና የተመልካች መቀመጫዎች ዝግጁ በመሆናቸው ፈቃድ ተገኝ ሆኖ ሆነው ጨዋታው በአዲስ አበባ ስታዲየም የተከናወነው ተብሏል በዘንድሮ ኢትዮጵያ ዋንጫ ፍጻሜ ጨዋታ ኢትዮጵያ ቡና ነው ላይ ታድቻለ ፍጻሜ ደርሰው ነበር ኢትዮጵያ ቡና ሁለት ለአንድ በማሸነፍ የ2016 የኢትዮጵያ ዋንጫ አሸናፊ ለመሆን በክቷል ኢትዮጵያ ቡና የዋንጫ አሸናፊ በመሆኑ በካፍ ኮንፌዴሬሽን ዋንጫ የመሳተፍ እድሉንም አሳክቷል ከጨዋታው ፍጻሜ በኋላ በማህበራዊ ሚዲያ ሲዘዋወሩ የነበሩ ምስሎች ከረዥም አመታት በኋላ ደጋፊዎችን ያስተናገደው አዲስ አበባ ስቴዲየም ጉዳት እንደደረሰበት የሚያሳዩ ነበር ከረዥም ጊዜ በኋላ ጨዋታ ማስተናገዱን ተከትሎ ስቴዲየሙ ከአፍ እስከ ገደፉ ሞልቶ ነበር የሚሉት አስተሳሰቦች በዚህ ምክንያት በርካታ ሰዎች መግባት ሳይችሉ መመለሳቸውም ታውቋል ከጨዋታው ጋር ታይዞም ጉዳት መድረሱም ነው የታወቀው አንዳንድ ቦታዎች ላይ የተመልካች ወንበሮች ላይ ጉዳት ደርሷል የተለያዩ ባለሙያዎች ቆጠራ እያካሄዱና የደረሰውን ጉዳት እየፈተሹ ነው ብሏል ቢቢሲ በማህበራዊ ሚዲያ ላይ ሲዟወሩ በነበሩ ምስሎች የተሰባበሩ የተመልካቾ ወንበሮችና የተቀያሪ ተጫዋቾች መቀመጫዎች ያለ ቦታቸው ታይቷል ጉዳት የደረሰባቸው የተመልካች መቀመጫዎች ናቸው ያሉት የአዲስ አበባ ጉርኳስ ፌዴሬሽን አመራር የተቀያሪ ተጫዋቾች መቀመጫዎች በየቦታቸው አልነበሩም ሙሉ በሙሉ የተቀያሪ ተጫዋች መቀመጫ ላይ ጉዳት አልደረሰም እሱም ላይ ጉዳት ከደረሰ በቀጣይ በሚቀርበው ሪፖርት የሚወሰን ይሆናል በአይን ተመለከትኑ ግን በተመልካች መቀመጫዎች ላይ ነው ጉዳት የደረሱት ብለዋል ኔቶ ከራሽያ ሊቃጣ የሚችል ጥቃትን ለመከላከል ከ30 እስከ 50 ተጨማሪ ብርጌዶች ያስፈልጉታል ተባለ በአሁኑ ወቅት የኔቶ አባል ሀገራት አጠቃላይ የወታደር ቁጥር 35 ሚሊዮን ነው ተብሏል ሞስኮ በዩክሬን ላይ ውጊያ መክፈቷን ተከትሎ ኔቶ ከ3 10 ዓመታት በኋላ ለመጀመሪያ ጊዜ የመከላከያ እቅር ለማዘጋጀት ተገዷል ኔቶ ከራሽያ ሊቃጣ የሚችል ጥቃትን ለመከላከልም ከ30 እስከ 50 ተጨማሪ ብርጌዶች እንደሚያስፈልጉት ነው እየተነገረ የሚገኘው ስብስቡ የራሽያ ና ዩክሬን ጦርነትን ተከትሎ ከተከተሉ ከ3 10 አመታት ወዲ ለመጀመሪያ ጊዜ መከላከያ ቅድ እያዘጋጀ ሲሆን በዚህ ሳምንት በዋሽንግተን በሚካሄደው የኔቶ አመታዊ ጉባኤ ላይ እቅዱ ይመከርበታል ተብሎ ይጠበቃል የሶቪየት ህብረት መስፋፋት ለመክታት በሚል በ1949 በ12 አባላገራት የተመሰረተው ኔቶ ዛሬ ላይ 32 አገራትን በአባልነት ይዟል ከቀዝቃዛው ጦርነት ማብቃት ከሶቪየት መፈራረስና ከጀርመን ግንብ መፍረስ በኋላም አይኑን ከሞስኮ ላይ ያልነቀለው ቡርኑ የሞስኮና ውጊያ ወደ ቀጠናው አባል ሀገራት ሊስፋፋ ይችላል በሚል ስጋት ላይ ነው ጦርነቱን ተከትሎ ኔቶ ለዩክሬን ከፍተኛ ወታደራዊ ድጋፍ ከማድረግ ባለፈ ግጭቱ ወደ አባል ሀገራቱ ቢስፋፋ በምን አይነት መልኩ መመከት እንደሚቻል እቅድ እያዘጋጀ ነው ሮይተርስ እቅዱን ከሚያዘጋጁ አካላት አገኘት ባለው መረጃ መሰረት ይህ ወታደራዊ እቅድ በፖላንድና ጀርመን እግረኛ ወታደሮችን ማሰማራት ና የአየሩ መቃወሚያ ቴክኖሎጂዎችን ማጠናከርን ያካትታል ተጨማሪ ብርጌድ እንዲዘጋጅ የቀረበው መጠን ከ35 እስከ 50 ሲሆን አንድ ብርጌድ ከ ሺ እስከ 7000 ወታደር ይዛል ተጨማሪ እንዲዋቀር የተጠየቀውን ብርጌድ አዲስ ወታደሮችን በመመልመል ወይስ ባላገራቱ በተወጣጡ ወታደሮች ለማዋቀር እንደታሰበ ግን ግልጽ አይደለም ከሞስኮ በ1643 ኪሎ ሜትር ርቀት ላይ የምትገኘው በርሊን በዚህ ወታደራዊ እቅድ ውስጥ ሰፊ ትኩረት ካገኙ የኔቶ አባል አገራት ውስጥ ቀዳሚዋናት ተብሏል የተወደዳቸው ያን ዳፍታ ቤተሰቦች ለምሽት የያዝናቸው መረጃዎቻችን እነዚህን ይመስሉ ነበር መልካም ምሽት